ሰምታችኋል? ግብፅን ያሳበደው የመቶ ግድብ እቅድ ሚስጥሩ ምንድን ነው? ጠቅላይ ሚኒስትር አብይ ያነሳቸው መቶ ግድቦች የሚሰሩት የት ነው? ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። የተወደዳችሁ የሰሞነኛ ቤተሰቦች እንዴት ሰነበታችሁ? ጤናን፣ ሰላምን፣ ፍቅርን ከተሟላ ምቾት ጋር ያድላችሁ የዘውትር ምኞታችን ነው። ታዲያ እኛ ለእናንተ እንዲህ ጤና ስንመኝ ጤና አታ ስለምትገኘው ግብፅ አዲሱ የጨጓራ በሽታዋና መንስኤው ልንነግሮ እዚህ ተገናኝተናል። ግብፅ ሰሞኑን ክፉኛ እያተኮሳት ነው። ቁርጥማት ሁሉ እየጀመራት ነው። ህመሟ ከቫይረስም ከባክቴሪያም አልመጣም። ወደ ሰውነቷ ዘልጎ የገባም ጀርም አላሳመማትም። በጆሮ የሰማችው ዱብዳ ነው ለህመም የዳረጋት። ኢትዮጵያ አይደለም አባይ ግድብን መጨረስ፣ ሌላ መቶ ግድቦችን ለመስራት ማቀዷ ነው ግብፅን ለድንገተኛ የሆድ ቁርጠት የዳረጋት። ይህንን ተከትሎ የውጭ ጉዳይ ሚኒስቴር የመረረ መግለጫ አውጥቷል። ድሮም ማላዘን የሚወዱ ፖለቲከኞቿ ከግድቡ ውጭ ወሬ ያጣው ሚዲያዋ ኢትዮጵያ ላይ እርግማን ይውረድ ሲሉ በንዴት እየተንገበገቡ ነው። ጉዳዩ የሆነው እንዲህ ነው። ባለፈው እሁድ ዕለት ጠቅላይ ሚኒስትር አብይ አህመድ ከአዳማ አዋሽ የሚሰራው የፍጥነት መንገድ ፕሮጀክት ማስጀመሪያ ላይ የመሰረት ድንጋይ ሲያኖሩ የተናገሩት ነው። ለግብፅ ሚዲያ ደርሶ የተከተለው ትርምስ የተፈጠረው ጠቅላይ ሚኒስትር አብይ አህመድ ያስጀመሩት የ130 ኪሎ ሜትር የአዳማ አዋሽ የፍጥነት መንገድ እንደሚታወቀው ኢትዮጵያን ከጅቡቲ በአዲስ መልኩ በኮሪደር ፕሮጀክት የማገናኘት አካል ነው። ፕሮጀክቱ ከዛ ሲያልፍ እንደ ሀገራዊ ኔትወርክ ጅቡቲን፣ ሶማሌላንድንና ኤርትራን የሚያስተሳስር ግዙፍ ውጥን አንድ አካል ነው። ታዲያ በዚህ ቀጠናዊ ፋይዳ ባለው ፕሮጀክት አካል ማስጀመሪያ ላይ ነው ጠቅላይ ሚኒስትር አብይ አህመድ ግብፅን የሚያርድ ነገር ተናገሩ የተባለው። የሀገር ውስጥ ተመልካች ቦታ ያልሰጠው መልእክት እንዴት ዘሎ ግብፅ ጆሮ በፍጥነት እንደገባና ውዝግቡን እንደፈጠረ የሚገርም ነው። ነገሩን ያራገበው አልጀዚራ አረብኛ ሲሆን ጠቅላይ ሚኒስትር አብይ አህመድ በመጪው የበጀት ዓመት የኢትዮጵያ መንግስት መቶ አነስተኛ ግድቦችን የመስራት እቅድ እንዳለው ይፋ ማድረጋቸውን ያራገበው ጠቅላይ ሚኒስትር አብይ አህመድ ስለ እቅዱ ሲያስረዱ መቶ የሚሆኑ አነስተኛ ግድቦችና እነዚህ በተለይ በሀገሪቷ የግብርና ምርትና አመራረት ላይ ከፍተኛ እመርታ የሚፈጥር መሆኑን አስቀምጠዋል። አነስተኛ ግድቦቹ ውሃን ለእርሻ በማቅረብ በዓመት ሶስት ጊዜ የማምረት አቅምን ማረጋገጥ እንዲሁም የምግብ ዋስትናችንን እንደ ሀገር ለማረጋገጥ የሚል ዓላማ ያነገቡ ናቸው። ከዚህ ውስጥ የኃይል አቅርቦትም የሚሰጡ ይኖሩበታል። አብይ በእሁዱ መልእክት ሁሉም የሀገሩ ዜጋ፣ ሁሉም የማህበረሰብ ክፍል ለዚህ ስኬት እንዲረባረብ፣ ኢትዮጵያን ለማሳደግ በአንድነት እንዲነሳም ጥሪ አቅርበዋል። ጠቅላይ ሚኒስትሩ አያይዘውም ሀገሪቷ ከዓለም ጋር ካላት ዘመን ያፈጀ ግንኙነት አንጻር ሰሞኑን የተነሱባት የተቃውሞ ድምፆችና ወከባዎች እውነታን መሰረት ያደረጉ አለመሆናቸውና ኢትዮጵያ በቀደምትነት የመሰረተችውን የዓለም አቀፍ ግንኙነት ዓለም አቀፍ ምስሏን ለማጠልሸት ነው ብለዋል። ታዲያ ግብፅ ይለይላት ሲሉ አይደለም አባይን መሙላትና መጨረስ፣ ገና መቶ ግድቦች በመጪው ዓመት እንሰራለን ብለዋል። ይህ ንግግራቸው በግብፅ የፈጠረውን ጫጫታ ከማንሳታችን በፊት ጠቅላይ ሚኒስትር አብይ መቶ ግድብ ሲሉ ምን ማለታቸው ነው የሚለውን በመጀመሪያ እንፍታው። እንዴት ነው መቶ ግድብ የሚገነባው? አንድ አባይን ለመጨረስም 10 ዓመታት ፈጀ አይደለም? እውነት የጠቅላይ ሚኒስትሩ ንግግር ግብፅን ይለይልሽ እበጂ ለማለት ነው ወይንስ በእቅድ የተያዘ ነው? ለእነዚህ መልሶች ከአባይ ግድብ በፊት ኢትዮጵያ ስለ ኃይል ማመንጫ ግድብም ሆነ ስለ መስኖ ስራዎች ያላትን እቅድ መለስ ብሎ ማስታወስ ያስፈልጋል። ነፍስ ይማርና ኢህአዴግ በዘመኑ ሁለት ትልቅ የ10 ዓመታት እቅዶች ነድፎ ነበር። ካስታወሳችሁ የትራንስፎርሜሽን ዘመን የሚል ነበር። ታዲያ ያኔ ትራንስፎርሜሽንን ትራንስፎርመር እያለ ሲገልጽ የቆየ ካድሬ ላይ ሙድ ሲያዝ ትውስ ይለናል። ኢትዮጵያ አባይ ግድብን ወደ መሬት ከማውረዷና እቅዱን ከንጉሥ ኃይለሥላሴ ዘመን የድንበር ዳር ፕሮጀክት በደርግ ደግሞ ፕሮጀክት ኤክስ በሚል ሼልፍ ላይ አቧራ ከሚጠጣበት ከማንሳቷ በፊት በነበራት የትራንስፎርሜሽን እቅድ አንድ ትልቅ ግድብ ሳይሆን ብዙ መቶ ትናንሾች በመገንባት በኃይል አቅርቦትም ሆነ በእርሻ ስራ መመንደግ ነበር እቅዷ። ያ እቅድ ታዲያ ድንገት በተፈጠረው የጂኦፖለቲካዊ አሰላለፍ እድል ኢትዮጵያ ትልቁን ግድቧን አስጀመረች። በቀጠናው ብቸኛና የተረጋጋች ኃይል በመሆኗ በዲፕሎማሲ የነበራትን የበላይነትም ተጠቅማ ግድቡን አፋጠነችው። ያኔ በትርምስ ውስጥ ሆና ተጽዕኖዋን ያጣችው ግብፅ ዝም ብላ ከማየት ውጪ ምንም ልታመጣ አልቻለችም ነበር። ምን እያልን ነው? ኢትዮጵያ አባይ ላይ ትልቅ ግድብ ማስቀመጡን ለዘመናት የተመኘችበት እድል ይሳካ እንጂ በተጽዕኖ ውስጥ ሆና ያኔም ትንንሽ ግድቦችን እንደ አማራጭ አጥንታ ያስቀመጠች ሀገር ናት። ታዲያ አሁን ጠቅላይ ሚኒስትር አብይ አህመድ ይህንን ሲናገሩ ከመሬት ተነስተው አይደለም። ከአባይ ግድብ መልስ ያላትን የውሃ ሀብት በሙሉ አቅም የምታወጣበት ሌላኛው አቅጣጫ በመሆኑ እንጂ። በአጋጣሚ ዋና ሀብታችንን አልምተን ቀጥሎ ወደ ሌሎቹ እንዞራለን ነው ነገሩ። ግን ይሄ እቅድ በአደባባይ እንዲነገር የተወሰነበትን ጊዜ
ሰናይ ግብፅና ሱዳን በማስፈራራት የለየለት የጦር ልምምድ በይፋ የከፈቱበት ግድቡ ሁለተኛው ዙር እንዳይሞላ የሚቻላቸውን ሴራ በአቅማቸው ሙሉ እየተረባረቡ ያለበት በመሆኑ ነው። ታዲያ ጠቅላይ ሚኒስትር አብይ የበለጠ የሚንጨረጨሩበት አጀንዳ ሰጥቷቸዋል። ምን ታመጣላችሁ? ገና መቶን ገነባለን ሲሉ። በእርግጥ ይሄ ንግግር በግብፅም ሆነ ለና አሜሪካ ሌሎች ሀያላን ልታስጎነብሱን ስትሞክሩ የበለጠ እንቃናለን፣ ቀጥ ብለን በራሳችን እንቆማለን መልእክት ነበር። ታዲያ በግብፅና ሱዳን ራስ ምታቱ እንዴት ተስተናገደ? የግብፅ ቁጣ የጀመረው ሰኞ ዕለት ነበር። አብይ አህመድ መቶ ግድብ ሰራለው ንግግር ይቅር የማይባል የሚጸጸቱበት አካሄድ ነው ስትል ግብፅ ጩኸቷን ለቃለች። ዓለም አቀፍ ህግጋትን ያላከበረ ስትልም ለእሷ ሲሆን የማይሰራ ህግ አንስታ አላዝናለች። የአባይን ውሃ ለኃይል ማመንጫ በግድብ ውስጥ ማለፍ የውሃ ጥም ሊመጣብኝ ነው ስትል ለምትነጫነጨው ግብፅ ለእርሻ የሚውሉ ግድቦች ከአባይ ገባሮች ይነኩብኛል ብላ ማሰብ ከማስጮሁ በላይ የሚያሳብዳት ሀሳብ ነው። ነገሩ አስገራሚ የሚያደርገው ስለ መቶ ግድቦች የትና ምን ላይ እንደሚሰሩ ሳታውቅ ገና ለገና የአባይ ገባር ወንዞች ይነካሉ እሳቤ ነው እነ ግብፅን ያበገነው። የግብፅ የውጭ ጉዳይ ሚኒስተር የሆኑት ሀፌዝ የአብይን ንግግር ግብፅ አጥብቃ ትቃወማለች ሲሉ ድምፃቸውን አሰምተዋል። ባወጡት የጽሁፍ መግለጫ ጠቅላይ ሚኒስተር አብይ ይህንን መናገሩ በአባይ ጉዳይ ጦርነት ግጠሙኝ ማለት ነው ሲሉም ተደምጠዋል። እያረሩ ይስቁ አይሉም? ድንበር አቅራቢያ የእግር ጦር አሰልፈው የአየር ታርጌት ልምምድ አጡፈው ሲያበቁ ኢትዮጵያን ጦር ግጠሙኝ አለች አሉ። አንቺው ታመጪው አንቺው ታሮጪው ሆነ እኮ የግብፅ ነገር። ውጭ ጉዳይ ሚኒስትራቸው በዚህ አላቆሙም። የሀገር ውስጥ ወንዞች በሙሉ ሀገሬ ውስጥ ናቸውና የኔ ብቻ ነው ብለው ሀገራዊ ጥቅማቸውን ለመበዝበዣነት ይጠቀሙበታል ብለውን አረፉት። ሰውየውን ንዴታቸው በዚህ አልረጋም። ግብፅ ግን ይላሉ። ግብፅ ግን ከድሮም ጀምሮ የሁሉንም የአባይ ተፋሰሱን ሀገራት የውሃ ፕሮጀክት እንዲመሰርቱና እንዲጠቀሙ ስታበረታታና እውቅና ስትሰጥ ነው የኖረችው። ይሄ የጠቅላይ ሚኒስትሩ ንግግር ግን አላማከሩንም፣ አላወያዩንም፣ ስምምነትም የለንም ሲሉ እሪ ከማለት ያልተናነሰ ተቃውሞ አስነስተዋል። ቆይ ቀድሞውኑ አባይን እንዳንሰራ ከስንት ዘመን በፊት አሻጥራቸውን ሲያዞሩብን የነበሩት እነሱ አይደሉም? ኢትዮጵያ እጇን ከሀብቷ ላይ ሰብስባ ማደግ እንዲቀርባት የጠነፈሩንስ እነማን ሆኑና ነው? ታዲያ አሁንም አማክሩን፣ አሳውቁንና መጀመሪያ እንፍቀድ ብሎ ነገር የምንሰማቸው ይመስላቸዋል? ግብፅና በረሃዋ የስኳር እርሻ ተንጣሎበት ያንን ሁሉ ውሃ መጦ ትርፍ ስታገኝበት፣ እኛ ኢትዮጵያ ግን ምንም ባደረገች ቁጥር እነሱ ማሳወቅ አለባት የሚሉትን ምን ትሉታላችሁ? ግብፅና ሚዲያቸው ከሰሞኑ ሌላም ክስ ግድቡ መሞላት ተጀምሯል ሲያስጮው ከርመዋል። የአባይ ግድብ ቀጣይ ሁለተኛ ዙር የሆነውን የ13.4 ቢሊዮን ኪዩቢክ ሜትር ውሃ ሙሌት በድብቅ ጀምራለች በአደባባይ ሲለፈልፉ ነበር። የሱዳን ባለስልጣናት ለሮይተርስ ባለፉት ሳምንታት እንደተናገሩት ኢትዮጵያ ግድቡን መሙላት የያዘችው ካለፈው ሜይ ወር ቀደም ብሎ ነው። ግድቡ ሁለተኛውን የውሃ ሙሌት ለመያዝ የሚያስችል ግንባታው ተጠናቋል ሲሉ ዋይ ዋይ በማለት ሰንብተው ነበር። ኢትዮጵያ የምትደብቀው ውሃና እቅድ እንደሌላት በተደጋጋሚ ብታሳውቅም ሰሚ አታለች። አሁን ላይ ግን የክረምቱ ውሃ በቂ እንኳን ባይሆን በደመና ማዝነብ ቴክኖሎጂ ግድቧን እንደምትሞላ ከሰሞኑ አሳውቃለች። ኢትዮጵያ በቅንነት የጎደለም ካለ ለመሙላት ትታትራለች። እነ ግብፅ በጦር ሽለላ ጊዜያቸውን እየፈጁ ነው። ታዲያ አይደለም 100 ግድብ ገንብተን እናድጋለን ፍጹም መስማት የማይፈልጉት ድቡዳ ሆኖባቸዋል። ፍራቻና ጫና እንኳን ኢትዮጵያን ሊያስጎነብስ እልው ገንፍሎ የሚያስወጣ መሆኑ አልገባቸውም። ሲጫኑን ቀና እንላለን የሚለው እንዲገባቸው ነው ጠቅላይ ሚኒስትር አብይ ይህንንም ሀሳብ አደባባይ ላይ ያወጡት። ይደረግ ይፈጸም ነው የምንለው። ለመሆኑ ቀጣይ ድርድር ምን ደርሷል? የትስ ቆመ? መረጃውን ተመልክተን የዛሬን እናብቃ። ግብፅና ሱዳን ስለ ግድቡ አሞላል እቅድም ሆነ ባለሙያ ልካችሁ ታዘቡ ሲባሉ አልሰማም ማለታቸው ይታወሳል። ታዲያ ሁለቱ እንደ አንድ ተመሳጥረው ያቀረቡትን ትውልድ የሚጎዳ ሀሳብም ኢትዮጵያ አልቀበልም ብላ ድርድሩ በዛው እንደቆመ ነው። የኪንሻሳው ንግግር ሳይሰራ በዛው ቀርቷል። ታዲያ በቀጣይ ሌሎች ያደራድሩን ሲሉ የሚያለቃቅሱት ግብፅና ሱዳኖች አልሆን አላቸው እንጂ ጀርመንን ጭምር ለአደራዳሪነት ጠርተው ነበር። ሆኖም አሁንም ድርድርም ካለ የሚካሄደው በአፍሪካ ህብረት ጥሪ እንደሚሆን ግልጽ ሆኗል። ታዲያ አባይንና ግድቡን መጨረስ ብቻ ሳይሆን ሌሎች ወንዞቿንም የማልማት መብቷ እየተጠበቀ ነው። በጫና በጩኸት በእልህ ከተሄደ እኛ መመልሳለን ይመስላል የጠቅላይ ሚኒስትር አብይ ንግግር ይሄው ነው። እርስዎ ምን ያስባሉ? ሀሳቦትን ይሰንዝሩ። እኛም በዚህ እናብቃ። ሰላም ለኢትዮጵያችን፣ ሰላም ለአፍሪካችን፣ ሰላም ለዓለማችን፣ ሰላም ለሁላችን ሁሉ ይሁን። ሰናይ ጊዜ።